የተወለድኩበት ቦታ ላስታ አውራጃ ግዳን ወረዳ ውስጥ ቆላ ዘይት እንተ ፍረት ማርያም የምትባል ናት። ቤተ ክርስቲያኗም ማርያም እንተ ፍረት ናት። አገሯም ቆላ ዘይት ትባላለች። አባቴ አባ ደምሴ ሲሳይ ይባላሉ። እናቴ ደግሞ እርጎየ ተበጀ ትባላለች። የተወለድኩት በ60 52 ዓመተ ምህረት ነው የተወለድኩት። የካቲት 3 ቀን ነው የተወለድኩት። በአካባቢ አባክለው አስፋው የሚባሉ ልጆችን እያስቆጠሩ ዳዊት የሚያስደግሙ ነበሩ። ከሳቸው የተቻለውን ያህል ከቆጠርኩ በኋላ መምህር ገበዩ የሚባሉ የቅኔ መምህር ነበሩ። እዚህ ደቦት የምትባል ቦታ አሳንቀ ወደ ላይ ሀሳቸው ተማርሁ። የተወሰነ ጊዜ ተመልሼ ሀያው አባክለው ዳዊቱን አጠናቀቅኩ። ድቁና አምጥቼ በድቁና መቀደስ ጀመርኩ። ከዚያ በኋላ ቅኔ ቤት ጎሳምባ ማርያም የምትባል ቦታ ላይ ይኸው ላስታ አውራጃ ናት። በራያ ወደ ላይ ያለች ቦታ ናት። አሁን ወደ ራያ ሂዷን ያናገር ሀዚያች 1-2 ዓመት ቅኔ ቤት ቆየሁ። ከዚያች ከቆየሁ በኋላ መምህር ተስፋው የሚባሉ ተስፋው ኤልሳ ቆባ ጠጠራ ይባላል። ልዩ ቦታዋ ማሃጎ ማርያም የምትባል ቦታ ላይ ብዙ ደቀ መዛሙርት የሚፈለፈሉበት ቦታ ነው። አዚያ እጀ ዜማ ተምሬያለሁ። አዚያ ዜማ ከተማር ሆዳ ልቤ ተነቃቃልኝ። አቋቋም ቤት አሁንም ላስታ ቆላ ሙጃ ጊዮርጊስ የሚባል የእንታ ሰሎሞን መንገሻ የሚባሉ ነበሩ። ከሳቸው 2 ዓመት ተክል ያቋቋም ነው የተማውቀው። እዚያን ከተማርሁ በኋላ ወደ ጎጃም ተጓዝኩ። ወደ ጎጃም የእንታ ብርሃኑ የሚባሉ አዴት ወረዳ ነጋዴ ሚካኤል የሚባል ቦታ ከሳቸው ብዙ ጊዜ ቆየሁ። ደግሞ ድንግራ ማርያም ከምትባል ታቹ ላይ እዚያ አካባቢ ደግሞ ተከስተ የእንታ ተከስተ የሚባሉ እሳቸውም የእሳቸው የአብርሃም የእንታ ብርሃኑ ተማሪ ናቸው። ከእሳቸው ትንሽ ቆየሁ። እዚያ ተመልሼ አብረውን የነበሩ የእንታ ይትባረክ የሚባሉ አሁንም አሉ። የእስቴ ወረዳ ቤተ ክህነት ሆነዋል። አሁን እሳቸው ጋር መጥተን እሳቸው እያስተማሩን እሳቸው አጠናቅቄ መሀቱ የሚባለውን የመጨረሻው ምቅናይ የሚባለውን አካባቢ እሳቸው ተምረን ከጓደኞች ጋር መቄት ወረዳ የእንታ ጌራ የሚባሉ ነበሩ። ታላቅ ሰው ነበሩ። ከእሳቸው ማህተም አሳትሜ በ82 ዓመተ ምህረት ነው የገባሁት እንትን የሀገር የገባሁት ማለት ነው። ከ82 ዓመተ ምህረት አንስቼ ከዚያችሁ ከተወለድኩበት ቦታ ለ8 ዓመት ያህል አስተማርኩኝ አቋቋም። ከዚያ በኋላ ወርጄ ራያ ሮቢት የምትባል ቦታ ላይ ጎላ ደብረ ጽጌ የሚባል ቦታ ላይ እንዲኸው ወደ 12 ዓመት አስተምሬ አሁን ወልዲያ እንግዲህ
ወልደ ሚካኤል ነው የቆየሁት። አሁን እቺ ማርያም ምን የብቻ አንተን ብለን የእቺ ማርያም መርየታውኛ ሄደርሻለሁ። አቋቋሙን እንትን ተማሪ እንግዲህ አርጅቷን ብሎ ሲቀር እንደገና ተመልሼ የንባብ የሚባለውን ህፃናቶች ህይወት እስካለ ድረስ ማስተማር አለብኝ ብዬ እንግዲህ ከህፃናቶች ጋር ናገኘኝ። ያንን ያቆሙት እውነት ለመናገር ተማሪ አጥቻ ነው። ወልዲያ ስመጣ ተማሪ አጣሁ። በዚህ አካባቢ ያለው ጎንደሬ ነው። ተክሌና ጎንደሬ ብዙ አይስማማም። በዚያ ምክንያት ተማሪ አጣሁኝ ጓዚል ወልዲያ ስለለለ። አሁን ግን ወኔ አይነት ጓደኞቼ ብዙዎቹ የተውታሉ፣ ዝም ብለው ስድ የሚውሉ አሉ። እኔ ስድ መዋል በጣም አልተመቸኝም እና እድገቴም ያው ተማሪ ጋር ስለነበረ አሁንም ጌታ እኔ ወንጌል ያየሁት ትትና እና ያየሁትና ዝቅ ብሎ እግር ሲያጥብ ነው ያየሁት። እንግዲህ ዝቅ ብሎ ተጠማቂዎቹን አሳልፎ እነሱ ይጠመቁን የበኋላ አጠመቃለሁ ሲል አይቻለሁና ህፃናቶች ጋር ብውል ምን አለ ጸጋ አገኛለሁ እንጂ ጸጋ አይከፈልብኝም በማለት ህፃናቶች ጋር ውላለሁ ብዬ አስቤ እንደውም ተስፋ አገኝባቸዋለሁ። የመንግስተ ሰማያት መርህ መንገድ ይሆኑኛም ብዬ አስቤ ነው እንግዲህ ወደ ህፃናቶች ተመለስኩት። ህፃናቱን ላስተምር የቻልኩት እዚሁ ሚካኤል ወልዲያ ኩቢ ቃሎ ሚካኤል ሁኜ ደብረ ምሕረት ይባላል ቦታው፣ እዚያ ሁኜ ያው እንደ መምህራኑ አገለግላለሁ። እያገለገልሁ እያለ አሁንም ቅድም እንደተናገርኩ ስድ መዋል አልቀናኝም እና የማስተምርበት ቦታ ስጡኝ ብዬ ሰበካ ጉባኤውን በምጠይቅ ጊዜ ፈቃደኛ አልሆኑም። አንድ ወንድም አለኝ መምህር አክሊለ ብርሃን የሚባል ጥሩ እንደውም ታዋቂ ወንድም ነው፣ ማይበረ ቅዱሳንም ነው። እሱ ቅኔ መምህር ሆኖ እያስተማረ ነበርና ሀዚህ ከኔ ጉባኤ ሆነህ አስተምር፣ እኔ ጉባኤ ሆነህ አስተምር፣ እኔም በምነግርበት ጊዜ ከሰዓት በኋላ ነው ችግር የለምና እስከዚያ ድረስ አንተ ዝም ብለህ ከጉባኤ ሆነህ አስተምር አለኝና ስጀምር ማንኛውም ህፃናት መጣልኝ። ይሄ የቅዳሴው ተማሪ ዳዊት ያልደገመው የቅኔውም ተማሪ ዳዊት ያልደገመው እየመጣ ይማርገባ አዚያ እያስተማርሁ ቆየሁ። እዚያ በኋላ ዝም ብዬ በያው በጫካው በሚካኤል እያስተማርሁ ያለ እያስተማርሁ ከቆየሁ በኋላ አሁን ወደ ቤቴ መምጣት አስለመድኳቸው። ይቺ ቤቷን ዙሪያዋን ይዘው ይማሩ ነበር የትም ቦታ የሚመጡ ተማሪዎች በሙሉ። እሱን ዳዊት እያስደገሙ ያው ቅዳሴውም ማታ ማታ እየተማሩ ቀን ቀን ዳዊትና ንባብ እያስተማርኩ 2004 ዓመተ ምህረት ጀምሬ ነው ማስተምረው። ያው የተማሪ ነገር ያው እንደ ራስ ጠጉር ያው የሚያውቀው ይሄዳን አዲሱ ይመጣን እንደዚያ የሆነ ነው እንጂ እዚያን ስጄ እያስተማርኩ ቆይቻለሁ።
ብዙ የአገር ቤት ህፃናት የሉም ነበር። አሁን የአገር ቤት ህፃናት መምጣት የጀመሩት መቼ ነው? ኮሮና ሲጀምር የአገር ቤት ህፃናት የዘመናዊ ተማሪዎችና የምሁራን በዘመናዊ የሰለጠኑት ምሁራኖች እየመጡ ዳዊት ደግሞ ጀመር ትላልቆች ሁሉ መምህር የሆኑት ሁሉ እየመጡ ይማራሉ። አስደግማለሁ እሱን። አሁን ደግሞ ያሁኑ ጨለማ ደግሞ ልጆች ስራ ሊፈቱ ሆነ አልባሌ ቦታ ሊውሉ ስለሆነ እነዚህን ህፃናቶች ባስተምር ምን አለ ብዬ ስጠየንትን ስሞክር በዙ የኔ ቤት የኔ ቦታ ላይ አልችላቸው ሲል እጄ ቅሬ ጠየቅኩኝ። ቅሬዎቹ መቼም ፈቀዱልኝ፣ መቼም እንዳ ብዙ ተብሎ ፈቀዱልኝ። በኋላ እንደውም ምን አለ ትንሽ ትንሽ ልጆች ሳንቲም አውጣተን መጠለያ ብንሰራ አልኳቸው። ይሻሉ 50 ብር ወደ 90 ምናምን ነበሩ ልጆቹ። 50 ብር አዋጥተን ይችን እንጨት ገዝተን አዋቀርነ። ከዚያ በኋላ ያው እንደተቋረጠ ይሁን እንደምታያት ናት ያለችው። በጉዳይ በነገራችን ላይ ያው የፈቀደልኝ ቅሬ ነው። ቅሬው ህዝቡ ተሰብስቦ ተነጋግሮ ፈቀደልኝ። ሀይ ሰራሁኝ። እንግዲህ ወዳም እስካለሁ ህይወቴ እስከሚያልፍ ድረስ አስተምራለሁ ብዬ ነው የማስበው። የሚሆን ከሆነ መንግስት ቢገባበት ይህን ነገር ቦታ ቢሰጠኝ በተለይ እዚያች ቦታ ተሰርቶ ቢሆን ጥሩ ነበር ቢፈቅድ። አልፈቀደ ደግሞ እዚቹ እነሱ እስተ አይቻልም እስተሚሉ ድረስ አስተምራለሁ ብዬ አስባለሁኝ። እዚህ ቦታ ላይ ማስተማር የጀመርኩት 2004 የሚካኤል አካባቢ ቅኔ ጉባኤ ሁኜ ጀመርኩ። እዚያ በኋላ 2006 ገዳማ ይመስለኛል የመጣሁት ከቤት የዙሪያ ማስተምረው። አሁን ግን ይህን የቅሬውን ያስፈቀድኩት አሁን በአሁኑ ህዳር ላይ ነው፣ ጥቅምት ላይ ነው ያስፈቀድኩት። የሚሆን ከሆነ አብነት ትምህርት ቤት ቅድም ያን የኔ አንዱ ልጅ እንደተናገረው አብነት ማለት አባትነት ነው። አባትነት ማለት አባት ሆኖ መሪ ነው። አባት ሆኖ አገርን የሚመራ እንደ አካባቢንም የሚመራ ቤተሰብንም የሚመራ ነው አባት ማለት። እና አብነት ትርጉሙ በዚህ ይሄዳል። እና አብነት ትምህርት ቤት መሰረት ለማንኛውም ሁሉ መሰረት ስለሆነ በተለይ ለሀገራችን ለኢትዮጵያ አስተዳዳሪ መሪ ሆኖ የቆያት አብነት ትምህርት ቤት ነው። አባቶቻችን ነገስታቱም ከዚች ነው እየወጡ ሲመሯት የነበሩት። ጳጳሳቱም ሊቃውንቱም ከዚች ወጥተው ነው ሲመሩና ሲያስተምሯት የነበሩት፣ ሲቀድሷት ሲቀድሷት የነበሩት። አሁን ይሄኛው ገፋረ ጋ ዘመናዊ ትምህርት ቤትና መውደቅ ጀምራለ። አሁንም ምን የምለው አባቶች ጳጳሳትና ከሊቃውንት ጀምሮ ህዝብም ቢሆን መንግስት እቺን አብነት ትምህርት ቤት ቢደግፋት መሰረትነቷን አውቋት ልጆች ወደ ብልግና እንዳይወዱ ታርጋለች። አስተዳደገ መልካም ታረጋቸዋለች። ተግባረ ብልሹ አታደርጋቸውም። ቤተክርስቲያን አድገው በይች ቢያድጉ አመራራቸው ጥሩ ይሆናል። ውሸትን የሚያቆሙ ውሸትን የማያስተምሩ ይሆናሉ። ሌብነትን የሚጸየፉ ይሆናሉ። ዱርዬነትንም የሚጸየፉ ይሆናሉ። ለሀገር ቋሚ ሰዎች ይሆናሉ። እውነትን ያስተምራሉ ብዬ ነው የማስበው እኔ። ቢደግፏት ምእመናንም ቢሆን
መንግስትም ቢሆን ጳጳሳት ሊቃውንትም ቢሆን ቢደግፏት አገሪቱ በህልውናዋ ትቆያለች ብዬ አስባለሁ። ህልውናዋ አሁን ስናየው ወደ ግማሹ ህዝብ ወደ ድሩየነት እየተለወጠ ነው ያለው። ያ የፊቱ ግዟ ያባቶቻችን የናጼ ገብረ መስቀል የናጼ ዘራያ ያዕቆብ የናጼ ናኦድ ቱፊት እየተበላሸ ሌላ ቅይጥ የሆነ ነው ያለችው። እቺ ሀገር እንዳይነበረ ትልቅ ሀገር እንዳልነበረች የሆነች ነውና ትልቅነቷ መምጣት የሚችለው በእኔ ሐሳብ ያብነት ትምህርት ቤት በየአካባቢው በየሀገሩ በኢትዮጵያ ውስጥ በደንብ ተቋቁሞ ልጆች ባብነት ትምህርት ቤት ተኮትኩተው ዘመናዊውን ቢማሩት የበለጠ ጥሩ ሆነው የሀገር መሪዎች ሆናሉ ብዬ ነው የማስበው። እንግዲህ መጀመሪያውን እንዲመጡ ያደረኩት አመኘበት ነው። ሴቶች ለብዙ ነገር ቀና መሆናቸውን አውቃለሁ። ከመቤታችን ከድንግል ማርያም ጀምሮ የተደረገልን ነገር ሳይው በሴት ምክንያት ተስፋ አግኝተናል። በሴት ምክንያት ሀገራችን ነገነት ብንወጣም በሴት ምክንያት ተመልሰን ገነት ገብተናል። እና ሴቶች ያደረጉት ብዙ ነገር ስመለከት ጥሩ ጥሩ ነገር እመለከታለሁ። አሁንም ሴቶች ቢማሩ ለብዙ ነገር ቀና ይሆናሉ ብዬ አስቤ ነው እንዲማሩ ያረኩት። ከራሴ ልጅ ነው የጀመርሁት ሴቶችን። ወደፊት አላስተምርም ነበር ሴት ወንድ ብቻ ነበር የማስተምረው። በኋላ ጊዜ ከራሴ ልጅ ጀምሬ እነዚህ ለእግዚአብሔር ቅርብ ናቸው ብዬ ነው ያሰብኩት። እና ሴት አሁንም በብዙ ነገር ከወንድ የሚያንሱበት የለም። ቀለሙን ሲሉት ይጣፍጠኛል እና ጸሎታቸው የሚያርግ መስሎ ይታየኛል። ርኅራኄም አላቸው። አሁን በቤተ ክርስቲያንም ሳይ በአንዳንድ ነገር የወንድ እንባው በጣም ቁጥብ ነው። ሴቶች እንባቸውን ዝርግፍ አድርገው ነው የሚሰጡት። እንባ ትልቅ ጸሎት ነው እና ከጸሎታቸው ጋር እንደዚህ አድርገው ፈጣሪያቸውን ቢለምኑ ያላምኑና ብዬም አስባለሁኝ። ለሌላውም ትምህርት ለሴቶችም አርአያ ሆነው እንደ ወደፊት ሴት ይህን አይነት ሃይማኖታዊ ትምህርት እንዲማር ያደርጉታን ብዬም አስቤያለሁ። ይህ ነው እንግዲህ ሴቶች እንዳስተምር ያደረገኝ። የብቻው ነው የማስተምራቸው። ቦታ ሰጥቼ የብቻ ነው የማረጋቸው። እንደው እንዳብነት ድንገትም ደርሶ የሚመለከታቸው ቢገኝ የብቻ ያገኛቸው አናሆን እና ፊት የነበሩት ዘመናዊ ትምህርት ቤት ብቻ ነው የነበሩቱ። የእኛን ቁጥርም አያውቁም ነበር። የቄስ ቁጥር የሚባል ነገር አለ። የቄስ ቁጥር አይደለም በነገራችን ላይ የኢትዮጵያ ቁጥር እንጂ። እና ይህን አውቀዋን ሀይከመጡ መልእክተ አቡጊዳ ብለው መልእክተ ዮሐንስ ቆጥረው መልእክተ ዮሐንስ ንባብ አንብበው ከዚያ ቀጥሎ ወንጌል ብለው አሁን እንደውም ድርሳን ሁሉም የሚያነቡ ልጆች አሉ። እና ዳዊት እየተማሩ ነው ያሉት። አብዛኞቹ ከልሰው ዘልቀዋል። ደግሞ መካከል ላይ ያሉ አሉ፣ ጀማሪም አሉ። እንደዚህ አሉ እንግዲህ በፊታ ዘመናዊ ትምህርት በቀር ሌላ ያውቁም ነበር። አሁን ከዚህ ደርሰናል።
እንዳተረጓጎሙ ወስደውት ነው እንጂ የትርጉም ባይኖራት ጥሩ ነው። ማን መሰረቱ ማን ሆኖ ፊደል ቀርጻ ብራና ፍቃ ብራና ዳምጣ ፊደል ቀርጻ የሰው ልጅ መልካ ፊደል ያሳወቀች ቤተክርስቲያን ናት። በየትም በየትም ማንንም ቢሆን አዚህ ውጭ ያገኘው ነገር በየታ ማንንም ያገኘው የለም ሐፊደል። እንደውም ምን የምለው ያለው በአንዳንድ አባቶች እንደምሰማው ዘመናዊ ትምርትን የፈጠረች ቤተክርስቲያን የቤተክርስቲያን ሊቃውንት ናቸው ነው የሚባለው። እና የውቀት ምንጭ ናት ነው የምለው እኔ። ኋላ ቀር አይደለችም። ስዕል ያስተማረችው እሷ ናት። ጽሑፍ ያስተማረችው እሷ ናት። ቅን የሚባለው ሙያ የነበራት እሷ ነው። በቅን የነበር ነገስታቱ የሚመሩት የነበሩ በተለያየ ነገር የሚመሩት ቅኔ በጣም ትልቅ የኢትዮጵያ ሀብት ነው። እንደውም ባህር ሀሳብ አቡሻህርና ቅኔ አሁን እንዳይጠፋ ህይወቱ እንዳይጠፋ እፈራለሁ እንጂ የኢትዮጵያ የተለየ ንብረቷ ነበር። መንግስትም ቢጠቀምበት ቅኔንና ባህር ሀሳብ አቡሻህርን በጣም እንትን ይል ለሀገሪቱ ጥሩ ነገር ነበር የሚሆነው። በምሳሌ ነገሮችን ሁሉ የሚያስቀምጥ ማለት ነው። በምሳሌ በሰምና ወርቅ በእንደው በእንትኑ ሳይሆን ይሄ እንደው ዝም ብሎ ፊት ለፊት ሳይሆን በውስጠ የሚተረጉም ነው ቅኔ ማለትና ጥሩ ነገር ነበር የነበረው። ቤተ ክርስቲያን ኋላ ቀር አይደለችም። ኋላ ቀር የሚያረጋ ሰው ካልሆነ በስተቀር ሰው ነው እንጂ እሷ ኋላ ቀር አይደለችም። ሁሉን ነገር ታሪክን ይዛ የቆየች ናት እኮ። ታሪክ ቢፈለግ አሁን ቤተክርስቲያን ላይ ነው የሚገኘው እንጂ የትም ላይ አይገኝም። ሰዎችም አሁን ታሪክ እንጽፋለን ቢሉ ከቤተክርስቲያን ገብተው የቤተክርስቲያንን መጽሐፍ ፈልፍለው አውጥተው ነው እንጂ ሌላ ቦታ ላይ የትም አያገኙ። ቤተክርስቲያን ማለት ያው ህዝቧ ማለት ነው። በእርግጥ ገዳማት፣ አድባራት ያሉት ብዙ ነገር ቆጥረው የያዙት ሀብት ያነ የሀገሪቱ ህይወት ነው። አሁንም እያየን ነው። አሁንም ቤተ ክርስቲያን ናት። ቱሪዝም እየመጣ ጥቂት ገንዘብ እያፈሰሳላት ያለው ለቤተ ክርስቲያን እንጂ ለማንም ሰው አይደለም። አድባራቶቿ እንደ ቅዱስ ላሊበላን የመሰሉት እና አክሱም ጽዮንን የመሳሰሉት ጥንታዊ ንብረቶቿ የቤተ ክርስቲያን ሀብቶች ናቸው። እያመጡት ያሉት ገዳማቶቹ ናቸው። እያመጡት ያሉት ትንሽ ገንዘብ ያለውን በውጭ ያለውን ሁላ እንጂ ቤተክርስቲያንማ ኋላ ቀር አይደለችም ብዬ ነው የማምነው እኔ። የጥበብ ፈጣሪ ናት፣ የጥበብ ባለሙያ ናት እንጂ ኋላ ቀር አይደለችም ብዬ አምናለሁ እኔ። ባይንቲ ነው ዘጠየቅናው ወዘገስሳው እዳዊ ነባንተ ነገረዮ ትስመዮ ወታ አውቃት ለነወሪና ወስማኮ ኦንዜኖክ ንናዮ ትንተላለ እንታለ ወታባ ወታ አውቃት ለነወሪና ወሰማናሀ ወንዜኖክ ለክሙኒ ከማንትሙኒ ትኩኑ ስታፌ ምስሌኖ ስታፌ ነሰ ምስላው ወምስለ ወልዱ ኢየሱስ ክርስቶስ ወዘ አንተ ንጽሕፍ ለክሙ ከመ ትፍሲትክ ወፈጸምተ። በዚያን ሰዓት በያም ከባድ መሳሪያ እየጮኸ በያም ጥይት እንደንትን እየፈላ የሚገርመው በይች ግድም ብዙ አይመጡም ነበር እና እዚች ውስጥ ሆነን ዙሪያውን እንግዲህ የእግዚአብሔር ቃል ነው የምንጮኸው። እግዚአብሔር የእሱን ቃል እየጮህን አስፈጀን ያስፈጀን ብለን ዝም ብለን አምነን በዚሁ እንማር ነበር። በጣም ብዙ ልጆች ነበሩ፣ 90 በላይ ልጆች ነበሩና እንደዚህ አድርገን እያስተማርን የቆየው እንደውም የበዙቱ በይ ጊዜ ነበር እና ችግር በአካባቢው ችግር የነበረው ችግር ብዙ ችግር አልፏን። ውሃ ራሱ ጭንቅ ነበረ፣ በእውነት ጭንቅ ነበረ። ወንዝ ላይ ግን ጌታ ፈለቀ፣ ሆኖ የማያውቀውን አፈለቀልን። ሀወንዝ እየሄድን እየቀዳን በሱ ተጠቀምነ። ረሃብም ነበረ፣ ሌላ ቀርቶ ወፍጮ ጭንቅ ነበረ።
ጭንቅ ነበር። እንዴት እንደሆነ ሰው ወዳው ነው ህይወቱ ተናውጦ የነበረውና አባቶቻችን ጥቂት ተሯሩጠው በዚያ መሰረት እንደው እንግዲህ ወፍጮ በሳምንት ማያ ተራ ወረፋ ፈልንንትም ብለን ጠብቀን ከዚያም በላይ እንዳያልን ያስፈጨን ያው ለመጠቀም ቻልነ እንግዲህ እንዳብለን አሳልፈን ሰላም ፈሴ ባምላኬ ወመዳኔ እስማሪ ህማማል አመቱና ሆም ይዚ ሲያስተበዙኒ ሁሉ ያስተበዙኒ ሁሉ ትሉድስ መገብረ ሊታ ኃይላ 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 ቢየቶ ቅዱስ ሙሳ አሉኒ ለትሉደ ትሉደ ለህሌ ነበሩ ለሌፈር ሁ ገብረ ኃይለ በመዝራይቶ ዘርሆም ለላቢው ለናል ቦም ነሶቶም ለሃያለን መናብርቲው ማይበዩም ለቱታና ዋስገቡን በረከቱ ለሩባን ቱለ ሩባን ወፈን ኡምራ ቆሙ ለውላን ተወክ ፈለእስራኤል እንደውኔ ተወክ ፈለእስራኤል ኢትዮጵያ በጓግራ አድራጊዎች የሚመለከቱን ከሆነ በእውነቱ እንግዲህ እንደታየው እኛ ጻሃይ ላይ ነው እየተማማርን ያለ ነው። ችግሩን ለማስወገድ የሚሞክሩ ሰዎች ከተገኙ ይችን መጠለያ ቢጨርሱልን ደሞ ትንሽ መቀመጫ እንደው መሰል ምትል ነገር ቢያደርጉልን እንደው መቼም በያ ላይ ምን سنገናኝ ምናልባት ተስፋ የሚሆነን ይመስለኛል። እኛም የእግዚአብሔርን ስም እየጠራነ ነው ያለነው። እነሱም ይችን ቢያበረክቱ አብረን ተባብረን መንግስተ ሰማያት እንገባለን በያስባለሁ። ችግሩን እንትን ብንለው ያልቅም ለኛ ብቻ ሳይሆን ባለሀብቶችና እንደው አይምሮ ያላቸው ሰዎች በእውቀት የበለጸጉ ሰዎች የኛም ብቻ ሳይሆን በየአካባቢው እንደዚህ ያለ ነገር ቢደረግለትን ይወዳለሁ። ኢትዮጵያ በሙሉ በእቻብነት ትምርት ቤት ተኮትኩቶ ቢያድጉ ዱርዬ አይሆኑም ነው ምለው ዱርዬ ሳይሆኑ አገር መሪ ይሆናሉ ያገር ተቆርቋሪ ይሆናሉ በያስባለሁ። ጥሩ ነገር በጥሩ ነገር ያድጋሉ ሳያጤሱ ሳያላምጡ መጥፎ ነገር ሳይሰክሩ ሳይጠጡ ቢያድጉ ያገር የሰው ሩህሩህ የሰው የሚያዝኑ ይሆናሉ በያስባለሁና የኛም ብቻ አይደለም ለሌላውም ቢያደርጉ ጥሩ ነውላለሁ። የኛ ያው ችግሩ ይታወቃል ይቹ መጠለያናት ይቹ ወንበርናት ከዚያ ባሻገር እንግዲህ ልጆችን ማጠናከሪያ እንደው እንደ መጻፍ እንደ ምናምን ቢሸላልማቸው ራሱ ጠንክረው ለሰው አራ ይሆናል በያስባለሁ። ወይ እግዚአብሔር ይስጥህና እናየ እድሜህን ያርዝመው
እንደዚህ ብለ ህዝብህን አገልግለሃልና እንደው መጨረሻውንም አብጅቶልህ ያችንም እንመኛት መንግስተ ሰማያትን አይንሳ እግዚአብሔር። እንደው ከአባቶቻችን ከደጎቹ ወጣ ገብ ያስቀምጥህ እድሜህንም አርዝሞ እንደው ለብዙ ሰው በዛለ መሆን ያብቃህ።